በዳንስ ተሰጥኦ ካላቸውና በሚማሩበት ትምህርት ቤት ተወዳጅነትን ካተረፉ ጓደኛሞች ጋር ቆይታ የምናደርግ ነው የሚሆነው። እንዴት ናችሁ? እንግዲህ ቀደም ሲል የሙዚቃ እንዲሁም ደግሞ የዳንስ ተሰጥኦ አላችሁ ብለናል። ስለዚህ ጉዳይ ከማንን ጀምር? እሺ ዛይን እንግዲህ የሙዚቃ ተሰጥኦአችሁን እንዲሁም ደግሞ የዳንስ ተሰጥኦአችሁን እንዴት አዳበራችሁት? ጓደኝነታችሁስ ምን ተቀማችሁ? ከሚለውን ጀምር። ተሰጥኦን የጀመርኩት ከአባቴ ጋር ድሮ አንድ ላይ ቤታችን ውስጥ ዘፈን ተከፍቶ ምና እንደንስ ነበረ። ለባህልም ለስፔሻል ኦኬዥኖችንም እንደንስ ነበረ። በዛ ነበር ታለንት የመጀመሪያ የጀመርኩት። ቤት ዘፈን ይከፈት ነበር ምናምን። የዛ ጊዜ እጨፍራለሁ። ማንም አላስተማረኝም። ዳንስ ላይ ጎበዝ ነኝ። ድምፅ ባይኖረኝም ግን ዳንስ በጣም ነው የምወደው። ከህፃነቴም አንድ ላይ ነው ያደግነው። እዚህም ትምህርት ቤት አንድ ላይ ጨፈረናል። ሆድዬ የት ነው ሰፈርሽ? አገሩ ሩቅ ነው መንደርሽ የት ነው? አድራሻሽ ጠፋብኝ የት ነው? የግሩፓችን ስም ደሲ ዳንሰርስ ይሰኛል። ዳንስ ላይ በጣም ኢንትረስቲንግ ናቸው። በጣም በቃ በጣም ጎበዝ ናቸው። እኔም ደግሞ ከህፃነቴ ጀምሬ ላይክ ከቤተሰቦቼ ጋር በደንብ እንትን ነበረ። ድምፅሽ ያምራል ለምን አዘፍኝም? ክፍል ውስጥ ራሱላ ፍሪ ክላስ ይኖረን ያስወጡኝና ዘፈኝልም ምናምን ይሉኛል እና እዚያን ሰዓት ደግሞ እኔም ዘፍንላቸው። ተሰጥኦ ከተባለ እኔ ሁሉም ለመሞክር ሞክራለሁ። ቲያትር፣ ዘፈን፣ ዳንስ፣ ሌላ ምናለሁ በቃ ለመሞከር ሞክራለሁ። ስደንሽ የሆነ የሚሰማሽ እንትን አለ። መጀመሪያ ሊያስፈራሽ ይችላል፣ ግን የሆነ ስገይበት የሆነ ምናምን እናጠናለን። መጀመሪያ ያ የዘፈኑ እንደ ኦኬዥኑ ይለያያል። ከዛም በኋላ የምናጠናው ነገር አለ። ከዛም በኋላ ያው ትለማመጁና እናቀርባለን ማለት ነው። ባህላዊም ዘመናዊም እናቀርባለን እንደ ኦኬዥኑ ማለት ነው። ቀላቅለንም እናቀርብበት ጊዜ አለ። ግን ለእኛ ያው ብዙ ጊዜ ዘመናዊ ዘፈንም ስለምንሰማ ያ ነገር ቶሎ ሰምተን ሙቭመንቱን ቶሎ እንድንለምደው ያደርግልናል። እንዲህ ነው ሀገሪ ወሎ ገራገሩ የሚመጃኑበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ሆኖብኝ ሲያከንፈኛ ምሼ ከቅቤው ከማሩ ከሸቱ ቀምሼ ናፍቆቱ ሆኖብኝ ሲያከንፈኛ ምሼ ደሴ ላይ ደሴ ላይ ነው ቤቷ ሄ ደሴ ላይ ደሴ ላይ ነው ቤቷ ሄ ደሴ ላይ ደሴ ላይ ነው ቤቷ። ዘመናዊም ባህላዊም ሲቀላቀል ደግሞ ደስ ይላል። ወላይትኛ እና የእንግሊዘኛ ዘፈን ሚክስ ነገር አድርገን ሞክረነው ነበር። ከጓደኛታችን በጣም የምወደው ነገር አንድ ላይ ስንጨፍር ምናምን ደግሞ ተስማምተን ደግሞ የአንድ ሰውን ስሜት ምናምን አውቀነው አንድ ስንጨፍር ደግሞ ከለፋትሽ በኋላ ደግሞ ሰው ሲያይልሽ ምናምን በጣም ደስ የሚል ነው። ወደ ላይ ከዛ ወርታች ወደ ላይ ከዛ መጭሼ እሱን ኢማን አይኔ ማስተሰት ሁሌ ብለን ባላችሁ ተሰጥኦ ላይ የሚያበረታታ ቤተሰብ፣ ጓደኛ ደግሞ ትምህርት ቤት አላችሁ እና ይህ ምን ጨምሮልናል ትላላችሁ? ቤተሰቦች በመለገብ መጀመሪያ አመሰግናለሁ ስለደገፋችሁኝ እና ይሄ በብዙ ጊዜ የሰው ልጆች አቋርጡ ትምህርታቸው ላይ አተኩሩ የሚባል ተጽዕኖ ይደርስባቸዋል። የኛ ቤተሰቦች ግን እዚያን ነገር አላላጉብንም እና ጭራሽ ስናቀርብ ራሱ መጥተው እያዩን እያጨበጨቡ እያገዙን ሞራላችን እንድንትንድን አድርገዋል ማለት ነው። አራተኛ ክፍል እያለን ችሎታችን ለማሳየት አልቻልንም፣ ምክንያቱም ማንም የሚያውቀውም አልነበረም። ግን አንዴ ማሳየት ከጀመርን በኋላ ሁሉም ሰው እንድንቀጥልበት አበረታቶናል እና ያን ችሎታችን እንድናዳብር ረድቶናል።
ሰጦ እንግዲህ ትልቅ ቦታ ስለመድረስ ሐሳብ አላችሁ? ኤሌመንታሪዎች ነን ወደ ሃይ ስኩል ስንገባ ወደፊት ስንጠነክር አሁን ትምህርት ቤታችንን አስወክለን ኢንተርናሽናል ቦታዎች መደነስና ዘፈናችንን ታለንታችንን ዴቨሎፕ ማድረግ እንፈልጋለን። ወደፊት ጥሩ ደረጃ ላይ መድረስ አንድ ግሩፕ ፈጥረን ምናምን ጥሩ ደረጃ ላይ ደርሰን ሀገራችንን ስማቸው የሀገራችንን ስም ማስጠራት